ባለፈው ክፍል ላይ ዳንና ማርክ ወደ ሜልበርን ሄደው ለጥቂት ቀናት ፈታ ካሉ በኋላ ማርክ ወደ ወንግራታ ተመለሰ። ዳን ደግሞ ሜልበርን ተመችቶት እዛው ቀረ። እዛ በነበረበት ሰዓትም ያስቸገረው አንድ ነገር ብቻ ነበር። እሱም ትራንዛክሽን ካካሄደ በኋላ ገንዘብ ሲስብ ማሽን ውስጥ ባለው ገንዘብ መጠን ይገደባል። ከዛ ድፍረት የሚጠይቅ ነገር ለመሞከር ወሰነ። አካውንት ውስጥ የነበረው የገንዘብ መጠን በመጀመሪያው ወር 500 ሺህ ዶላር ወይም ግማሽ ሚሊዮን ደረሰ። ብዙ ገንዘብ ማውጣት ከፈለገ ለምሳሌ 100 ሺህ ዶላር ማውጣት ቢፈልግ ባንክ ሄዶ እዛ ነው ማግኘት የሚችለው። ይሄ ደግሞ በጣም የሚያስፈራ ነገር ነው። እየሰረቀ መሆኑን ስለሚያውቅ ያሰጋል። ሲጀመር ይሄ ሁላ ጊዜም አንድ ቀን በሚያደርገው ነገር ባንኩ ነቅቶ ወይ ከባንክ ይደወልልኛል ወይ ደግሞ በፖሊሶች ይፈለጋለሁ ብሎ ይፈራና ይጨነቅ ነበር። ወደ ባንክ ሄዶ ገንዘብ ለማውጣት መሞከር ደግሞ የሌለ ድፍረት ይጠይቃል። ዳን ትንሽ ቀናት ካለፉ በኋላ እየተግደረደረ ነበር። አንዴ ይገባና ይቅርብኝ ይላል። አሁንም ይገባና ቆይ ነገ ምናምን እያለ ሐሳቡን ይቀይራል። በስተመጨረሻም ለመሞከር ወሰነ፣ ግን መጠንቀቅ ነበረበት። ሁሉንም ነገር ስቴፕ ባይ ስቴፕ ነው ማድረግ ያለበት። በመጀመሪያው 1000 ዶላር ይጠይቃል። ይህን ገንዘብ ከኤቲኤም መሳብ ይችላል፣ ግን ከባንክም ለመሳብ የሚከለክለው የለም። የእሱ ዓላማም ምን እንደሚሉት ማወቅ ነበር። ወደ ባንኩ ገባ። ያው ተጨንቆ ነበር። መስኮቱ ጋር ሄዶ ለአካውንታንቱ የራሱን መታወቂያና ቡክ ሰጠው። ከዛ 1000 ዶላር ማውጣት እንደሚፈልግ ነገረው። ሰራተኛውም እሺ ብሎ 1000 ዶላሩን ሰጠው። ዳንም ለመሆኑ ግን አካውንቴ ውስጥ ስንት ብር ቀርቷል ብሎ ጠየቀው። ሰራተኛውም ቼክ አረገና 537327 ዶላር ቀርቷል አለው። ዳንም ኦኬ እንደዛ ነው ቴንክ ዩ አለው። ከታች ግን እየተንቀጠቀጠ ነበር። በሁለተኛው ጊዜ 20000 ዶላር ሳበ። ማንም አልጠረጠረውም፣ እንደ ኖርማል ነገር ስቦ ወጣ። በሶስተኛው 100000 ዶላር ለመሳብ ወሰነ። በዚህኛው ጊዜ ግን ሰራተኛው ወደ ውስጥ ገባ። ከማናጀሩ ፍቃድ ለመጠየቅ ነው መሰለኝ ወደ 15 ደቂቃ አካባቢ ቆየ። ዳንም በሚጠብቅበት ጊዜ በጭንቀት እየተንቀጠቀጠ ነበር። ላዩ ላይ ማድረግ ነው የቀረው። ነቅተውበት ለፖሊስ እየደወሉ መስሎት ነበር። ከ15 ደቂቃ በኋላ የሆነ የመጣራት ድምፅ ሰማ። ቀና ሲል ሰራተኛው ነው። 100000 ዶላር ካሽ አምጥቶ ሰጠው። አሁን ዳንን የሚገድበው ነገር የለም። ከኤቲኤም ስቦ ካልበቃው የፈለገውን ያህል ገንዘብ ከባንክ ሄዶ ማውጣት ይችላል። እንደዛም ሆኖ ግን በውስጡ የሆነ ቀን እንደሚያዝና እንደሚነቃበት ያስባል። ስለዚህ በዚህ ገንዘብ በደንብ መዝናናት አለበት። ይህን እድል ስላገኘ በተቻለው መጠን ፈታ ለማለት ወሰነ፣ የሚያዝበት ቀን እስኪደርስ። ከዛ በኋላ እስር ቤት ውስጥ ለረዥም ጊዜ እንደሚተኛ መገመት አይከብድም። ዳን ለአንዳንድ ጓደኞቹ ማርክንም ጨምሮ ደውሎ ከሚሰሩበት ቦታ ፍቃድ ወስደው ወደ ሜልበርን እንዲመጡ ነገራቸው። እንደሚያዝናናቸው፣ ገራሚ ሆቴል ውስጥ እንደሚያኖራቸው፣ ውድ ውድ ምግብ እንደሚያበላቸውና ለማድረግ ማሰብ እንኳን የማይችሉትን ነገሮች እሱ እንደሚያደርግላቸው ነገራቸው። ጓደኞቹ ምንም ሊያምኑት አልቻሉ፣ በተለይ ስለሱ ታሪክ ያልሰሙት ከማርክ ውጭ ያሉት ማለት ነው። በመጨረሻ ግን እሺ አሉ። ሁሉም አንድ ላይ አራት ነበሩ፣ ዳን፣ ማርክና ሁለት ጓደኞቹ። ሁለቱ ጓደኞቹ ስማቸውም ሆነ ምን እንደሚመስሉ አይታወቅም። ዳን ከሁለቱ ጓደኞቹ ለአንዱ ስለገጠመው ነገር በሙሉ ነገረው፣ ስለ ኤቲኤም ማሽኑ ግሊች ምናምን። አንዱ ብቻ ነበር የማያውቀው፣ እሱም እኔ ከእናንተ ጋር ዝናናለሁ፣ ግን ምንም ነገር ማወቅም ሆነ መስማት አልፈልግም አለ። መወጣት የማይችለው ችግር ውስጥ እንዳይገባ ፈራ። በዚህ ሁኔታ ሁለት የዳን ጓደኞች ስለ ነገሩ አወቁ። ሶስተኛው ግን ፈታ ለማለት ብቻ ነው ከነሱ ጋር ያለው። እነዚህ አራት ፍሬንዶች ያልሄዱበት ቦታ የለም። ሆቴሎች፣ ምግብ ቤቶች፣ ሞሎች፣ ከተማ ውስጥ ያስቀሩት ቦታ የለም። የሚያወጡት ገንዘብም አስደማሚ ነበር። ከቦታ ወደ ቦታ ሲሄዱ በሊሙዚን እንጂ ይሄዱ፣ አንዳንዴ ደግሞ በሄሊኮፕተር። ወደ ሬስቶራንት ወይም ባር ሲሄዱ ዳን ያሉትን ሰዎች በሙሉ ይጋብዛል። በቃ ሂሳብ በእኔ ነው ይላቸውና ካሼሩ ጋር ሂዶ የሁሉንም ሂሳብ ይሰጠዋል። ከእነሱ ጋር የሚግባባ ጥሩ የሆነላቸው ሰው ሲያገኙ ፓርቲ ምናምን ላይ ይጋብዙታል። አንዳንዴ ዳን ሆቴል ውስጥ ያሉ ዋናዎችን በሙሉ ይከራይና ፓሪ ያዘጋጃል። ወይ ደግሞ ቤንት ሃውስ ውስጥ የሆቴሎች መጨረሻ ፍሎር ላይ የሚገኝ ትልቅ ቤት ነው፣ እሱን ይከራይና እዛም የሆነ ሴሌብሬሽን ያዘጋጃል። ሰዎችም ይመጡና ያደምቁታል። አንዳንዴ ሴቶችን ያመጣል፣ መጠጥም እጽም ይኖራል። አቃለው በተወሰነ መልኩ ይዘገንናል፣ ግን ይሄ ነበር የነሱ ህይወት። ዳንም ለማንም አይሰስትም ነበር፣ ላገኘው ሰው ሁሉ ይሰጣል። ሰርቶ አላመጣው ምን ታረጉታላችሁ? ሄደው አንድ ምግብ ቤት ውስጥ ራት ሲበሉ አስተናጋጁ የሚያገኘው ቲፕ፣ ሊሞዚን ሲጠቀሙ ሹፌሩ ባለሀብት ይሆናል፣ ሆቴል ውስጥ ያሉ ሩም ሰርቪሶችም የድርሻቸውን ያገኛሉ። በቃ በዛ ሰዓት አንተ በዳን በኩል ብታልፍ ባለ ሀብት ትሆን ነበር። ለጓደኞቹ ደግሞ ከሁሉም በላይ የሚፈልጉት ነገር ካለ በቅጽበት ተገዝቷል። ያለባቸውን ዕዳ ከትምህርት ቤት ዕዳ ጭምር ሙሉ ለሙሉ ከፈለላቸው። በጣም ብዙ ቢሆንም የሆነ ገጠመኝ አለው። አንድ ቀን መንገድ ላይ በሚሄድበት ጊዜ አንድ ሰውዬ ለመንገደኞች ጊታር እየመታ ዳን በጣም ተመቸው፣ ግን ማንም ሰው አልቆመ ነበር እሱን ለማዳመጥ። ከዛ ዳን ሄዶ ሰዎችን በሱ ዙሪያ እንዲቆሙ ከፈላቸው። ለሰውየውም በሺዎች የሚቆጠር ገንዘብ
ለገሰው አሁንም ሌላ ገጠመኝ ደሞ አንድ ቀን ዳን የሆነ ምግብ ቤት ውስጥ ቁጭ ብሎ ሁለት በእድሜ የገፉ ባልና ሚስት ጋር ተዋወቀ እና ምኞታቸው ወደ ሃዋይ መጓዝ ነበር በሆኑ ሁኔታዎች የተነሳ ገንዘብ ማሰባሰብ ከብዷቸው ሀገር ውስጥ ወደ መጓጓዝ ቀየሩት ፕላናቸው ነው ዳን ያደረገውን ነገር መገመት እርግጠኛ ነኝ የከበዳቸው አይመስለኝም ዳንም ለነሱ 40 ሺህ ዶላር ሰጣቸው ወደ ሃዋይ እንዲሄዱ ሌላ ከሚያደርጋቸው ነገሮች አንዱ ደሞ መንገድ ላይ ይሄድና የጎዳና ተዳዳሪዎችን ሲያገኝ የረቀቁ ሆቴሎች ውስጥ የሆነ ያህል ቀናት አሳድራቸዋል እንደውም የሆነ ጊዜ ሂልተን ከተባለ ሆቴል ደውለውለት ሩም ይዘህለት የነበረው ሰውዬ ሲወጣ ፎጣ ብትል ልብስ መተኮሻ ብትል የቡና ማሽኑን ሁሉ አላገኘ ነው ፍሬንድ ሁሉንም ጠራርጎ ይዞ ጠፋ አሉት ዳን ይህን ሲሰማ ሳቀ ከዛ ለሆቴሉ የእቃዎቹን ዋጋ እንደሚከፍል ነገራቸው ዳን ይሄ ሁላ ነገር የሚሰራው ዘና እያለ ነው የማያልቅ ገንዘብ ስላለው ለሌላቸው ሲሰጥ ያስደስተው ነበር በተመሳሳይ ጊዜም የሚሰማውን የጥፋተኝነት ስሜት ይቀንስለታል ራሱን እንደ ሮቢን ሁድ ያይ ነበር መሰለኝ ከሀብታሞች ሰርቆ ለደሆች ይሰጣል ግን ለራሱ ማይሰስትም ነበር ከጓደኞቹ ጋር ወደ ትላልቅ ሞሎች እየሄዱ ማንኛውንም ያሰቡትን ነገር ለማድረግ አይከብዳቸው አለባበሳቸው ላይም ይጠነቀቁ ነበር የሆነ ውድ ቦታ ሂደው ያ ሁላ ገንዘብ ሲያፈሱ በኖርማል ልብስ መሄድ የማይሆን ነገር ነው አንድ ቀን ዳን የረቀቀ ምግብ ቤት ቡክ አድርጎ ነበር በከተማዋ ውድ ከሚባሉት ምግብ ቤቶች ውስጥ ከዛ እራታቸውን በልተው ሲጨርሱ ዳን የሁሉንም ቴብል ከፍሎ ወጣ ምንም እንኳን እዛ ሄደው የሚመገቡ ሰዎች እርዳታ ባያስፈልጋቸው አንዷ አስተናጋጅ ወደ ዳን ተጠግታ አንተ የአውስትራሊያ አንደኛው ሀብታም ነህ እንዴ አለችው አይ ከኔ ይበልጡ ሰዎች አሉ ግን እኔ ሰባተኛ ነኝ መሰለኝ አላት የዳን ሀብት አይኖችን ስበውበት ነበር በተለይ የእሱን ሀብት ለማግኘት የሚፈልጉ ሴቶች ግን እሱም የሆነች ሴት ጋር ከተዋወቀና አብሯት ከወጣ ወርቅ ጌጣጌጥ ልብሶች እና ብዙ ውድ ነገሮች ይገዛላታል አንዳንድ ሴቶች ግን በጣም ስግብግብ ናቸው ብዙ ገንዘብ በካሽ ይጠይቁታል ወይ ደግሞ አንዳንድ ዋጋቸው ጣራ የነኩ ነገሮችን እንዲገዛላቸው ይጠይቃሉ ዳንም አንድ ሴት እሱን መጠቀም እንደፈለገች ሲሰማው ቀጥታ ይተዋታል ያው እሱ በቀላሉ ቅያሬ ማግኘት ስለሚችል ኖርማል ነው ባለ ሀብት ነዋ ከፈለገ የእሱ አይነት ሌላ 1000 ያመጣል በተለይ ደግሞ እንደነዚህ አይነት ርካሽ ሴቶች እነዚህ በገንዘብ አትራክት የሚደረጉ ጎልድ ዲገሮች ግን ይህን አትርሱ ዳን እነዚህን ሁሉ ላይፎች ሲያሳልፍ ሁል ቀን ማታ ማታ ኤቲኤም ፈልጎ ትራንዛክሽን ማካሄድ ነበረበት እስካሁን የተረሳ እንዳይመስላችሁ ቢሃይንድ ዘ ሲን ይሄ ነበር ስራው እንደውም ስልኩ ላይ አላርም ይቀጥር ነበር ከሌሊቱ 6 ሰዓት በፊት በሬሳ ቀስቃሽ ድምጽ ይጠራል ወደ ኤቲኤም ማሽኑ ሂዶ ስራውን እንዲጨርስ ምክንያቱም በሌሊቱ 6 ሰዓት እና 7 ሰዓት መካከል መሆን ስላለበት በዚህ 4 ወር ውስጥ ብቻ ዳን ከ 1 ሚሊዮን ዶላር በላይ ሳበ ባንኩም ሀገር ሰላም ብሎ እየኖሩ ነው ምንም አይነት ነገር አያውቁም የእውነት ግን በአራት ወር ውስጥ 1 ሚሊዮን ዶላር ስቦ ነው ልትሉ ትችላላችሁ አው 1 ሚሊዮን ዶላር ስቧል እንደውም አስቡት አንድ ቀን ፕራይቬት ጀት በ90000 ዶላር ተከራይቶ ኢንዶኔዥያ ውስጥ ከባሪ አጠገብ የምትገኝ ደሴት ላይ ሁለት ቀን አደረ ሙሉ ደሴቱን ነበር የተከራየው እዚህ ጋር ጥያቄ ሊፈጥርባቸው የሚችለው ነገር እንዴት ሁለት ቀን ደሴት ላይ አደረ ትራንዛክሽኑ እንዴት ሆነ ማን ነበር የሚፈጽምለት ዳን ለአንዱ ጓደኛው ካርዶቹን ሰጥቶት ትራንዛክሽኑን እሱ እንዲያካሂድለት አደረገ እዛ በነበረበት ጊዜም በየጊዜው እየደወለ ማታ ማታ ቼክ ያደርግ ነበር መሄድ አለመሄዱ በእነዚህ አራት ወር ውስጥ ዳን የሆነ ቀን እንደሚያዝ ራሱን አሳምኖ ነበር ባንኩ የሆነ ቀን ይነቁበትና ለፖሊሶች ያሳውቃሉ ብሎ አምኗል እሱ በሀብት ህይወት ውስጥ ፈታ እያለ ቢሆንም በተመሳሳይ ጊዜ ጭንቀትና ፍርሃት ውስጥ ነበር የሚኖረው በእንቅልፍ ረፍት አያገኝም ነበር በዚህ ነገርም በጣም ሲጨናነቅ ራሱን በመጠጥና በስካር ያረሳሳል እነዚህ ቀውጢ አራት ወራት ካለፉ በኋላ ዳን ይበቃኛል አለ ከጭንቀት ጋር መኖር አልቻለም ፍርሃትና የጥፋተኝነት ስሜት ይሰማው ነበር ያጠፋው ገንዘብ ከአቅሙ በላይ ነው ዳን ሶስቱ ጓደኞቹን ሰበሰበና እኔ ለማቆም ወስኛለሁ መቀጠል አልችልም የተደራረበብኝ የስነ ልቦና ጫና በጣም ከብዶኛል መቋቋም ከምችለው በላይ ሆኗል አላቸው ጓደኞቹ መጀመሪያ በውሳኔው አዝነው ነበር ግን በኋላ ላይ ተረዱት ዳንም ምን አላቸው ለመጨረሻ ጊዜ ገንዘብ ስባለሁ እናንተም የምፈልጉትን ነገር ትወስዳላችሁ አላቸው ከዛ የመጨረሻውን ትራንዛክሽን አካሂዶ ብሩንም ስቦ ለጓደኞቹ የሚፈልጉትን ነገር ሰጣቸው በዚህ ጊዜ ከባንክ ሂሳቡ አጠቃላይ ገንዘብ ወደ 1.6 ሚሊዮን ደረሰ ትልቅ ገንዘብ ነው ከዛም ከአራት ወር በኋላ ለመጀመሪያ ጊዜ አቆመ ያን ቀን ሌሊት ላይ ወደ ኤቲኤም ማሽኑ አልሄደም ትራንዛክሽንም አላካሄደም አሁን ያ ሁሉ ገንዘብ ይሄ 1.6 ሚሊዮን ዶላሩ ወደ ኔጌቲቭ ይለወጥና እዳ ይሆናል የዳን ጓደኞች ተሰናብተውት ወደ ትንሿ ከተማቸው ወደ ዋንግራታ ተመለሱ ዳንም ሆቴል ውስጥ ተቀመጠ በእጁ ላይም ትንሽ ገንዘብ ነበር ካሽ ወደ 80000 ዶላር አካባቢ ይህን ገንዘብ ደግሞ ገላ መታጠቢያ ገንዳ ውስጥ ነበር ያስቀመጠው ዳን እዛው ሆቴል ሩም ውስጥ ተቀምጦ ቆየ እና ከአንዳንድ ወይ ይደውሉለታል ወይ ፖሊሶች ወደ ክፍሉ ሰብረው ይገባሉ ብሎ ያስብ ነበር ምክንያቱም አሁን ባንኩ በእርግጠኝነት ኢንፎርሜሽን ደርሷቸዋል ባንክ አካውንቱ 1.6 ሚሊዮን ዶላር እዳ እንዳለበት እንደጠበቀውም ከተወሰኑ ቀናት በኋላ ከባንኩ ተደወለለት ዳን ስልኩ ከባንክ መሆኑን ሲረዳ ፈራ ተግደረደረ ጭንቀት ውስጥ ነበር ላብ በላብ ሆነ በመጨረሻ ግን ማምለጥ እንደማይችል ሲያቅ ስልኩን አነሳው